Ja. Das ist nicht. Lanterne? Lanterne? Sei. Hier mal jemand auf. Ja. ወይኔ ያስኩ ለየኝ ያው ዶክተር ደቀቃ አንተ ፍራምያት እንዳመታ አታጋጫት ስብለሽ እሺ እኔ አግዝሻለሁ እይ አሁን ይጨማ ተራ በተራ እናት ተራ በተራ ጎበዝ ተራ በተራ በፍቅር ሳምን ፍቅራችን እየለመለመ ጥላታችንን እየወቀጠ ያዱን ገ ስንት ያክፈል ነሽ አንደኛ እኩል ነን እኩል ነን ዘንድሮ በተማረ እኮ አይደለም እኩል ነን ስንተኛ ነው የምትወጪው ስትፈተኛ አንደኛ እኔም ስለቀቅ አንደኛ ነው የምወጣ እንግሊዘኛ ትቻለሽ ዋን ቱ ስሪ ምናምን ትቻለሽ እስከ ስንት እስቲ ቆጣሪ ቶሎ ቶሎ ይወቀጣ 1 2 3 4 5 6 7 8 9 10 10 1 10 1 no 10 1 10 2 10 3 10 4 enna 11 no አይ ለምን እየኛው ናችሁ? የላፈነ ያ ነበር አይቺ A4 አፕል ነው B4 ምንድነው? B4 አይደለም B4 ቢምቢ ትምህርት ከለ እሺ D4 ምንድነው? ኖ D4 ቢምቢ ለዲምቢ የመጨረሻ G4 No. G4 ginger. Then you wrote it, you wrote it, you wrote it. Now, Garo.
እኔ ራሴ ይወልሽ አኪም ቤት እጅ መዳን ታዘዘልኝና አ ፓራስታሞል የሚል ጽፎ ሰጣውኝ ወረቀቱ ጠፋና መዳኒት ቤት እጅ ምንድነው ታዘዘልሽ ይሉኝ ፓራስታሞል ጠፍቶብኝ ፈራሽ ታሟል ይሄ በቃ አሁን የፍቅር ሳምንት ነው ደግሞ ሙዳይ ጋር እንደዚህ እንቆ አስጠናሻለሁ እሺ አሜን አስፈቀደሽ እሺ ማን ነው ስምሽ ያስየት ይሄን ሰም ከሚዝ ነፋስ ሙዚቃ ዳና ግንግባ ያ ዶክተር ናግዛቸው ዳንግባ እንትን እንዳ እንትን እንዳ አው የፍቅር ሳምንት እና ለሉክሶችም እንደባራጉት እንዳታይ ታይዱ የማይዘልኝ እሺ ጥሩ ስራ እንደሆነ ምናምን በአማርኛ ላይ በአኛ ለብቻ ነው ነው በአማርኛ እንዲገባ በሚችለው ቋንቋ ካላክ ነው መካራ ቆሉ አንተ ዘንድ ስፕሪሲዮን ነው ስጩ ለሱ ማይክ ልትስጥ አብረታሽለት ቆይ አያ አለ ለኛ አዛጋን ነው ስለዋለ እንት ሲላ በዚህ ሳምንት በሙዳይ የፍቅር ሳምንት ነው በእንግሊዘኛ ላርኩ ላቭ ዊክስ ነው የፍቅር ሳምንት ነው ሁላችንም እየመጣን ሙዳይን እየጎበኘን እቺ ነገር እናስተካክላለን አሁን ከወቀጣ ወደ ፈጨታ ነው ያለኝ ፈጨታ ወደ ፈጨታ እንዳትቀሩብን Yes. Is it okay? That's great. Simple, huh? Yeah. Okay. Yeah. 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 Okay. Yo, another one. Another one? It's what the inside of one piece. Yeah. That's kind of fun, yeah? Yeah? Ah! Yes! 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 ከዛ ፍጅና ተቅለያ ተቅለዩ እንጂ ከዛ አላቂውና ተቅለዩ ደሞ ከሱ ላይ ፍቹና ከላይ ከላይ አላቂውና ተቅለዩ አአ ለምስት ለፊት አታይም ተሞክሮ አሁን ተቅለዩ ነው ተቅለ ተቅለል ታባይ
Make it quick. Try to make it quick. But you have to hold it like this. Yeah. Yeah. One leg. Not drill, huh? Not drill there. Ah, yeah. Yes. ፈጨች እኮ በጣም ብዙ ነው። እግዚአብሔርንሽ ማለት በደም በደም ምስኪና ልባ ምን ማውራት ምችል ስለ እንትኑ ከሆነ ሌላ የሚያወሩ አሉ። አንስ በጎ ማያውን ባርሳ ጋር ነው ማድሪድ እና ባርሳ ነው የገባው። ደርቢ ናቸው። ደርቢ ነው። ሲ ሰይ እሺ ሜሲ ክርስቲያኖ ሰይታ አባቱ ወዋ ባረምኩት ቁርጥ ጫስ የለም እንዴ? አራምቢ ካለ ምንም በጥርስ ምን ፈጫውልን? ያው ግራዋ ግራዋ ነው አንድ አይነት ናቸው እኮ ቁጣሉ የሚላየው እንጂ ስሙ ታባት በቃ እኔ ነፃ ይለበለባችሁ ይበቃ። አንተ እና ሰው ጋር የሚወቀጣለ ለከስ ብሩክ አኩራን እስኪ በእና እንዴ ምን ባላ መታውኩ እሺ ቼንጅ አይ ሌዲ ያ ሌዲ ግን ናስ ማይ ነኝ ግቢያ ወይ እኔ ማሽን ፈታኝ አልችልኝም እንዴ ለምን ዱላ እኮ አይደለም እንዴ ኧረ ማያ አንደኛ እግዚአብሔር ይሄ ነገር ቶሎ ያልቃል። በጣም ጎበዝ ነሽ እኮ ይደገማላ። ባላስተለጥሽ ላይ ድካምሽን እንውሰዷ ዲቴል ክሎዝ አፕ ምን ያህል አድካሚ እንደሆነ በቃ ወስ ዶን ነው እንዴ ያጠውካ? አይ በቃ አይ መጨረሻው እንዴ ሆኖ ድንጋይ ሞሩር እናትና ልጅ ማለት ኦኬ እንዴ ነው ኤኒዌይ ፍሮም ፈንታይና
Exactly. No, I was sad, huh? Ah, yes. Great. And I'm ringy. Are you done? Let's just change it. Yeah. Let's go.
እግዚአብሔር ስታችሁ እስከ ራሶቹ ያው ይወደቁ We don't have I swear not you, yeah? You just We did it. Aye? You just Allah. Did? Can't do it, sir. እናንተ መስሎሽ ህይወት አይገጠምም እዚህ እዚህ ምን በላው ምግብ እንደነሱ መስሏት ህይወት አይገጠምም እዚህ ልጅ እንዳጣው አርጋው